በኢትዮጵያ የመንግስት ወጪና ገቢ ለማመጣጠን የታክስ አሰባሰቡን የበለጠ ውጤታማ ማድረግ እንደሚገባ የምጣኔ ሀብት ባለሙያዎች ገለጹ። የገቢዎች ሚኒስቴር በበኩሉ ከታክስ የሚሰበሰበውን ገቢ ለማሳደግ የተለያዩ ስራዎች እየተሰሩ መሆኑን ገልጿል። ጌታቸው ባልቻ ተጨማሪ አለው። የመንግስት ሀገራዊ ወጪን ከሀገር ውስጥ በሚሰበሰብ ገቢ መሸፈን የፖሊሲ ነጻነትን የሚያጎናጽፍና የልማት ስራዎችንም በራስ ፍላጎት ለማከናወን እድል የሚሰጥ ነው። ድጋፍ የሚሰጡ እርዳታ የሚሰጡ ሀገሮች የራሳቸውን ተጽዕኖ ያስከትላሉ ሀገሮች ላይና የራስን ወጪ በራስ መወጣት ከዛ ተጽዕኖ ያላቀቃል፣ ነጻነትን ይሰጣል። የምትፈልገውን ይሻላል፣ ሀገሪቱ ይሻላል ብላ የምትከተለውን የኢኮኖሚ ፖሊሲ መከተል ያስችላታል። ሁለተኛው በራስ ወጪ የሚሸፈን ነገር ላይ የፈለግከው ዘርፍ ላይ ኢንቨስት ማድረግ ትችላለህ። በኢትዮጵያ ከፌዴራል መንግስት ዓመታዊ በጀት አብዛኛው ከታክስና ከልዩ ልዩ ገቢዎች የሚሸፈን ሲሆን ቀሪው ከውጭ እርዳታና ብድር የሚገኝ ነው። ከሀገራዊ የመንግስት ወጪ የሀገር ውስጥ ገቢ ድርሻን ከፍ ለማድረግ አሁንም ጠንካራ ስራ እንደሚጠይቅ የምጣኔ ሀብት ባለሙያዎች ይገልጻሉ። ለዚህ ደግሞ የታክስ ገቢ መሰብሰብ አቅምን ማሳደግ ይገባል ነው ያሉት። መንግስት ታክስ ቤዙን ማስፋት ያስፈልገዋል። ታክስ ኮሌክት የሚያደርግበትን ቤዝ ማስፋት፣ ታክስ ሲስተሙን ማሳለጥ ያስፈልጋል፣ ሞደርናይዝ ማድረግ ያስፈልጋል። ማህበረሰቡ ደግሞ መሰልጠን አለበት። አሁን የታክስ ኦቶሪቲው ብዙ አዳዲስ ስራዎችን እየሰራ ነው። ለእኛም ታክስ በወቅቱ ለመክፈል ያቀለሉ ሲስተሞችን መዘርጋት በጣም ጥሩ። ህገ ወጥነትን መቀነስ ያስፈልጋል። ታክስ ሳይከፍሉ የሚንቀሳቀሱ የህብረተሰብ ክፍሎች አሉ። ይሄ ጥቁር በተለምዶ ጥቁር ገበያ የሚባለው ውስጥ ለውስጥ የሚካሄዱ ነገሮች አሉ። እሱ ኢኮኖሚ ላይ ትልቅ ጫና ያስከትላል። በአንድ በኩል ግብር አይከፍሉም፣ በሌላ በኩል ደግሞ ግብር የሚከፍሉትን ከገበያ ውጭ የሚያደርግ ስለሆነ እዛ ላይ ትልቅ ስራ መሰራት ያስፈልጋል። የገቢ አሰባሰብ አቅምን ለማሳደግ የታክስ አስተዳደሩ ላይ የተለያዩ ማሻሻያዎች እያደረገ መሆኑን የገቢዎች ሚኒስቴር ገልጿል። ሁለት መሰረታዊ ስራዎችን ነው እየሰራን ያለ ነው። የመጀመሪያው የግብር ከፋዩን ባህሪ ለመቀየር የምንሰራቸው ስራዎች ናቸው። ከነዛ ውስጥ አንዱ ግብር ከፋዩን የማስተማር ስራ ነው የምንሰራው። ተፈጽሞ የተገኙ ወንጀሎችን ደግሞ አስፈላጊውን የእርምት እርምጃ እንዲወሰድ እናደርጋለን። ሁለተኛው ከአሁን በፊት ያልነበረውን የታክስ መሰረት አዲስ የታክስ ስርዓት ውስጥ ማስገባት ማለት ነው። ይሄ ጥናት ላይ ነው ያለው፣ አላለቀም ማለት ነው። ሌሎቹም እንግዲህ ገና በሂደት የተለያዩ የኢኮኖሚ እንቅስቃሴ ባደገ ቁጥር የታክስ መሰረቱን የምናሰፋባቸው አካባቢዎች ይኖራሉ። ለምሳሌ አሁን ወደ ዲጂታል ኢኮኖሚ እየገባን ነው ያለ ነው ማለት ነው። በኢንተርኔት በተለያዩ እንትኖች የንግድ እንቅስቃሴዎች ይካሄዳሉ። እነዚህ አሁን በጥናት ላይ ተመስርቶ ወደፊት ወደ ታክስ ስርዓቱ እንዲገቡ ማድረግ ይቻላል። በኢትዮጵያ የሚሰበሰበው ገቢ ከጥቅል ሀገራዊ ምርት አንጻር ያለው ድርሻ ከ10 እስከ 11 በመቶ ነው። ይህም የገቢ አሰባሰቡን ለማሳደግ የበለጠ ስራ እንደሚጠይቅ የሚያሳይ ነው። የኢትዮጵያን ቡና ለዓለም ገበያ ለማስተዋወቅ ትልቅ እገዛ እንዳደረገላቸው በአሜሪካ ቦስተን በተካሄደው ዓለም አቀፍ የቡና ኤክስፖ የተሳተፉ የኢትዮጵያ ቡና ላኪዎች ገለጹ። ኤክስፖ የኢትዮጵያ ቡና ላኪዎችን ከዓለም አቀፍ ገዢዎች ጋር ያገናኘ መሆኑን ተገልጿል። ንጋት በቃና እንደ አውሮፓውያን አቆጣጠር ከ1992 ጀምሮ በየዓመቱ በአሜሪካ የሚካሄደው የቡና ኤግዚቢሽን ዘንድሮም በቦስተን ተካሂዷል። በርካታ ቁጥር ያላቸው ኢትዮጵያዊ ቡና አምራቾችና ላኪዎች በዚህ በ2022 ስፔሻሊቲ ኮፊ ኤክስፖ ላይ ተሳታፊዎች ሆነዋል። ከተለያየ ቦታ ከመጡ የቡና ባለሙያዎች፣ ሻጮችና ግዢዎች ምርጥ ቡና ፍለጋ ቡናቸውን ለእይታና ለቅምሻ ካቀረቡ የኤክስፖ ተሳታፊዎች ጋርም ቆይታ አድርገዋል። እኔ እንዲህ አይነት የቡና አፈላል ስነስርዓት አይቼ አላውቅም። ለየት ያለና አስደሳች ሆኖ አግኝቼዋለሁ። ይህም የኢትዮጵያን ቡና እንድወደው አድርጎኛል። የኢትዮጵያ ቡና የተለየ ጣዕም አለው፣ ተፈጥሯዊም ነው። የኢትዮጵያ ቡና በየትኛውም የዓለም ክፍል ተወዳጅ ነው። የኢትዮጵያ ቡና ከሌሎች ሀገራት ቡና የተለየ ነው። ኢትዮጵያ ቀድማ ቡናን ያገኘች ሀገርም ነች። በጣም ጥሩ አጋጣሚ ነው። የአሜሪካ ገበያ ትልቅ ገበያ ነው። ጥሩ ከፋይ ገበያ ነው። ከዓለም 1/5 ቡና የምትገዛ አሜሪካ ናት። ኦልሞስት ወደ 1.6 ሚሊዮን ቶን ማለት ነው። ስለዚህ ይህንን ገበያ አጥብቀን መያዝ አለብን። ከኮኦፕሬቲቭ ከኤክስፖርተርስ አሶሲሽን
ከውመንስ ስሞል ሆልደር ፋርመርስ አንድ ላይ ተሰብስበን ያለንን ቡና ፕሮቫይድ ለማድረግ ነው እዚህ የመጣነው። ብዙ ከሰራን አሁንም ፖቴንሻሉ እጅግ መድረስ የምንችልበት ያልተደረሰ ብዙ የገበያ ኤሪያ አለ ካቨር መደረግ ያለበት እዛ ላይ ጠንክረን እየሰራን እንገኛለን። ወጣትና ነባር ቡና ላኪዎችና አምራቾች የተሳተፉበት ይህ ዓለም አቀፍ ኤግዚቢሽን የኢትዮጵያን ቡና የበለጠ ያስተዋወቀ መሆኑን የቡና ላኪዎች ማህበር ፕሬዝዳንት አቶ ደሳለኝ ጀና ገልጸዋል። ከተለያዩ አገሮች ከአሜሪካ ብቻ ሳይሆን ከአውሮፓም ከኤዥያም ከላቲን አሜሪካና ከተለያዩ ቡና አብቃይና ቡና ሸማች አገሮች የመጡ ቡና ውስጥ የሚሰሩ ማንኛውም አካላት የተገኙበት ነበር። ብዙም ሰዎች ከኢትዮጵያ ተሳትፈዋል። እነዚህ የተሳተፉ ደግሞ ከደንበኞቻቸው ጋር ተገናኝተዋል። በዚህ ዓለም አቀፍ ኤክስፖ ላይ የዘንድሮ ተሳታፊዎች ቁጥር ከፍተኛ እንደሆነ ያነሱት አምባሳደር ፍጹም አርጋ በተለይ የወጣት ቡና አምራችና ላኪዎች ተሳትፎ የታየበት ነው ብለዋል። ይሄ የስፔሻልቲ ኮፊ ኤግዚቢሽን ከኮቪድ በኋላ የመጀመሪያው ትልቁ የቡና የስፔሻል ቡና ወይም የልዩ ቡና ኤግዚቢሽን ነው ብሎ መውሰድ ይቻላል። በተለይ ደግሞ በኢትዮጵያ በቅርብ ጊዜ ከቡና ጋር ተያይዞ የተሰራው ሪፎርም ተከትሎ ከሁለት ሄክታር በላይ ያላቸው አምራቾች አምራች ኤክስፖርተር መሆን እንዲችሉ በተፈጠረው ድል ለመጀመሪያ ጊዜ ኤክስፖርት ለማድረግ የመጡ ተመልክቻለሁና እነሱ ጋር የነበረኝ ቆይታ በጣም ኤክሳይትድ ማለት በጣም ደስተኞች ናቸው። በዘመናዊ መልክ ጥራቱን የጠበቀ የቡና ምርት በማቅረብና ጠንካራ ማህበር በመመስረት የኢትዮጵያን የቡና ገበያ ይበልጥ ተወዳዳሪ ለማድረግ መስራት እንደሚገባውም ጠቁመዋል። አሁን በጣም ብዙ ነገሮቻችን ወደ ዲጂታል እየሄዱ ነው። ስለዚህ ወጣቶች በቴክኖሎጂ ላቅ ያሉ እነሱን በስፋት በመጠቀም ሁልጊዜ 24 ሰዓት ማለት ነው ውድድሩ እየጠነከረ እየመጣ ስለሆነ በዲጂታል ወርልድ የሚካሄደውን ግብይትም ለማጠናከር መስራት ይኖርብናል ማለት ነው። በተጓዳኝ የኢትዮጵያን ቡና ለዓለም ገበያ እንዴት በበለጠ ጥራትና ስፋትና ቅርብ በሚል ከኤክስፖ ተሳታፊዎች ጋር የልምድና የሐሳብ ልውውጥ አድርጓል። ንጋት በቃና ቦስተን። እገዳ ተጥሎባቸው የቆዩት ቦይንግ 737 የማክስ ሪት አውሮፕላኖች ከትላንትና ጀምሮ በኢትዮጵያ አየር ክልል መብረር የሚችሉ መሆኑን የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታወቀ። ቀደም ሲል የኢትዮጵያ ሲቪል አቪዬሽን ባለስልጣን በኢትዮጵያ አየር መንገድ መጋቢት 1 ቀን 2011 ማክስ አውሮፕላን ላይ የደረሰውን አደጋ መሰረት በማድረግ ቦይንግ 737 ማክስ አውሮፕላን ስሪት ተለዋጭ መመሪያ እስካልወጣ ድረስ በኢትዮጵያ አየር ክልል እንዳይበር እገዳ መጣሉ ይታወሳል። ይሁንና አውሮፕላኑ የተፈበረከበት ሀገር የአሜሪካ ፌዴራል አቪዬሽን አስተዳደር አውሮፕላኑ ለአደጋው መንስኤ የሆኑ ችግሮችን በመለየት አደጋውን ሊቀርፍ የሚያስችል አስገዳጅ መመሪያ በማውጣት መመሪያዎቹ ተግባራዊ እንደሆኑ አውሮፕላኖቹ ወደ በረራ መመለስ እንደሚችል ገልጿል። በመሆኑም የኢትዮጵያ ሲቪል አቪዬሽን ባለስልጣን በአውሮፕላኖቹ ላይ የተደረገውን የዲዛይን ማሻሻያና የአየር መንገዱን የበረራ መመሪያዎችና ስልጠናዎች በተገቢ ሁኔታ በመፈተሽ አየር መንገዱ መመሪያዎቹን ተግባራዊ ማድረጉን አረጋግጧል። ከትላንት ሚያዝያ 3 ቀን 2014 ዓ.ም ጀምሮ ከዚህ ቀደም በባለስልጣን መስሪያ ቤቱ እገዳ ተጥሎባቸው የቆዩት ቦይንግ 737 ማክስ ስሪት አውሮፕላን ላይ ጥሎት የነበረውን የበረራ እገዳ ማንሳቱን ገልጿል። ለሰዓቱ የነበሩን የቢዝነስ ዘገባዎችን ይመስሉ ነበር። መልካም ቆይታ።